ደጀኔ ዘውዴ ይባላል አርክቴክት እና የስዕል ባለሙያ ነኝ። እዚህ በርካታ ስዕሎችን የተመለከተም ይገኛል። ምንድነው ከመደበኛው የስዕል አይነት ወይም ደግሞ ከመደበኛው የስዕል አሰራር የሚለያቸው አንሰራዎች ምንድነው? ኦኬ የተለመደ የስራ አይነት የሸራ ስዕል ነው። እኔ ግን ምሰራው በብሎን ነው። ምሰራውም ኤምዲኤፍ ላይ ብሎኑን በማሰርና ቀለም በመጠቀም ነው። ያው ከሌላው ስዕል የሚለየው 3D ኢፌክት አለው ማለት ነው። መልካም። የስዕል ጥበብን ተምረሃል? የስዕል ጥበብ አልተማርኩም። ያው በልምድ ነው። ከልጅነት ጀምሮ ነበር የምሰራው። ከኤሌመንተሪ ጀምሮ ሰራ ነበር። ከዛ ግቢ አርክቴክቸር ስማር በዛው አዳበርኩት ማለት ነው። ከዛ በኋላ አዲስ ነገር ለመፍጠር ስል የብሎን አርትን ጀመርኩት። ለምንድን ነው የብሎን አርት ኢንስፓየር ያደረገ? ምን የተለየ ነገር? የብሎን አርት እንድጀምር ኢንስፓየር ያደረገኝ አንደኛ ነገር 3D ኢፌክት መኖሩ ነው። በሶስቱም ዳይሜንሽን ብናየው ስዕሉ የሆነ መልእክት ይኖረዋል ማለት ነው። እሱ ነገር በጣም ኢንስፓየር ያደረገኝ ነገር ነው። ለየት ማለቱም ከሌላ የስዕል አይነቶች ለየት ማለቱም የበለጠ ሞቲቬት እንዳደረገኝ አድርጎኛል ማለት ነው። ሰዎች እየተመለከተን ነው። የቱ ነው የመጀመሪያ ስራ? የመጀመሪያ ስራዬ ቦብ ማርሊ ነው። ያው እንደ መጀመሪያ ስራ ትንሽ ስህተቶች ምናምን ሊኖሩት ይችላሉ። ያው የመጀመሪያ ስራዬ እሱ ነው። ምን ያህል ጊዜ ፈጀብ? ደግሞ ከሁሉም ትልቁ ስዕል እዚህ ከምናያቸው ትልቁ እሱ ነው ይመስለኛል። ትልቁ ማስተርፒስ ስራ ይመስለኛል። እስኪ ንገረን፣ ምን ያህል ጊዜ ፈጀብ? እንደ መጀመሪያ ስራ ያው ብዙ ጊዜ ወስዶብኛል፣ ከወር በላይ ወስዶብኛል። ያው የሙከራ ነገር ስለሆነ ስተቶች ሲመሩ እየፈታው ድጋሚ ያሰርኩ ምናም ስለሆነ ከወር በላይ ፈጅቶብኛል ማለት ነው። እንዴ ነው አንዴ ከተሰረ በኋላ ፈቶንት ማለት? አዎ ያስቸግራል፣ ያው ያደክማልም። ግን አንዳንዴ ተጣሞ የሚገባበት ጊዜ አለ፣ የሚስተበት ጊዜ አለ ቦታውን። እሱን ነገር ሳስተካከል ያው ጊዜ ይወስዳል፣ ጉልበትም ይጠይቃል ማለት ነው። በምንድን ነው የምትሰራቸው? ብሎኖቹን ኖርማሊ መብሳት በጣም ረጅም ሰዓት የሚወስድ ይመስለኛል። ምንድን ነው እነዚህ ለመስራት የምጠቀማቸው ማቴሪያሎች ምንድን ናቸው? ማቴሪያሎች የመጀመሪያው ኤምዲኤፍ ጣውላ አለ። ኤምዲኤፍ ጣውላው በምፈልገው መልኩ ከተቆረጠ በኋላ ስዕል ንድፉን ኤምዲኤፉ ላይ ነው የማወጣው። መጀመሪያ ላይ ስለዋለሁ ኤምዲኤፉ ላይ ማለት ነው፣ በእርሳስ ስለዋለሁ። ከዛ በኋላ ይሰመርበታል። የሚሰመርበት ምክንያት ብሎኑ የሚበሳበትን ትክክለኛ ቦታው ለማወቅ ነው። ከዛ በኋላ ከተሰመረበት በኋላ ብሎኑ እንዳይጣመም በፑንታ ይበሳሉ። ቀዳዳ ቀዳዳ ይደረግለታል ማለት ነው። ከዛ ቀዳዳው ከተደረገ በኋላ ብሎኑ ነው የሚታሰረው፣ የመጨረሻ ስቴፕ ማለት ነው። ብሎኑ ሲታሰር ግን ወጣ ገባ እየተደረገ የሚሰራ። ወጣ ገባ የሚደረግበት ምክንያት 3D ኢፌክት እንዲኖረው ይረዳዋል ማለት ነው። እሱ ከታሰረ በኋላ የመጨረሻው ስራ ቀለም መቀባት ነው የሚሆነው። ቀለም ሲቀባ ሼድን ሻዶ እየተደረገ ይቀባል ማለት ነው። አብዛኛው ስዕሎቹን ስንመለከታቸው ብላክ ኤንድ ዋይት ቀለሞች፣ ጥቁርና ነጭ ቀለሞች የምንጠቀም ይመስለኛል። ለምንድን ነው ብላክ ኤንድ ዋይት የምንጠቀምበት ምክንያት? አንደኛ ነገር ብሎኑ ላይ ከለርፉል የስኪን ከለር ብጠቀም ሞክሬዋለሁ ከዚህ በፊትም፣ ብዙ እንትን ኢፌክት የለውም፣ 3D ኢፌክቱን ያጠፋዋል። ነገር ሞር ብላክ ኤንድ ዋይት ሲሆን 3D ኢፌክቱ በደንብ ጎላ ብሎ ይታያል ማለት ነው። እሱን የተጠቀምኩት ለዛ ነው እና እንደ ራሴ ካራክተርም እንዲጠቅመኝ ብዬ ነው እሱን ነገር የጀመርኩት። እነዚህም ብሎኖች ራሱ መሰብሰብ የመጀመሪያው ፈታኝ ነገር ይመስለኛል። ብሎኖቹን ከየት ነው የምታገኛቸው? ብሎኖቹን የማገኛቸው ከህንፃ መሳሪያ ሱቆች ነው የማገኘ። ያው የብሎን ዋጋ ትንሽ እንትን ወደድ ይላል፣ እሱን መሰብሰብ ትንሽ ይከብዳል። ያው ግን ሆነም ቀራ ይሰበሰባል፣ መሰብሰቡ አይቀርም ይሰበሰባል። ከሱቆች ነው የምገዛው፣ በቀላሉ ይገኛሉ። እነሱ ቁጥራቸው ሳይዛቸው ይለያያል። ከሁለት ቁጥር እስከ አምስት ቁጥር ድረስ ይለያያል። እነሱም ሳይዛቸው መለያየቱ የሚጠቅመው 3D ኢፌክቱን አሁን በጣም ወደ ውስጥ የሚገባበት ፓርት ላይ ትንሽ ዩዋን ብሎ እንጠቀማለሁ፣ በጣም የሚወጣበት ፓርት ላይ አምስት ቁጥሩ እንጠቀማለሁ ማለት ነው። ከነዚህ ስራዎች ውስጥ በጣም የፈተነ ስራ የቱ?
አስቸግሮኝ ይሰራው አንዴ ሰራ አንዴ ፈታ ኦኬ በጣም በጣም ይፈተነኝ 10 ብር 10 አኑ እሱ ትንሽ ካለርም ስለአለው ሁለተኛ ነገር ፕሪንት ነው የሚመስለው ባይዘው አሃ የቀለም ቀለም ቅቡ ትክክለኛ 10 ብር የሆነ 3D ፕሪንት የሚባለው እንደዚህ አይነት የሚሰሩ ስዕሎች አሉ ይመስለኛልና እሱ ነው የሚመስለው እንጂ ኖርማሊ ብራቶቹ ምንድነው ብሎኖቹ እየተበሱ የ3D ኢፌክቱ ማለት ካለሩ ማለት እስኪ ንገረኝ ስለሰራ ምን ያህል ጊዜ ፈጀብህ ስራ ቻሌንጅስ ምን ነበር እሱ ያው ከቡማር ላይ በለጠ ብዙ ጊዜ ወስዶብኛል አንደኛ ነገር ብሎኑም ጥቅጥቅ ያለ ነው በጣም ብዙ ብሎን ነው ያፈጀው ሁለተኛ ነገር ደግሞ ያ 10 ብሯን ኤግዛክት ካለሩን ለማምጣት ትንሽ ቻሌንጅ አርጎኛል ትክክለኛ ካለሩን ለማምጣት ያው ቀለም እየደባለክ እናም ብሎኑ ላይ ሲሆን ደግሞ የምፈልገውን ካለር ቀብተው በኋላ ሌላ ካለር ነው የሚይዘውና እሷን ካለር ለማመጣጠን በጣም ብዙ ጊዜ ወስዶብኛል ካለሯን ለማምጣት ማለት ኤግዛክት ካለሯን እና ከዛውጭ ያለው ባክግራውንዱ ላይ የተሳለው ስዕል ሌሎቹ ላይ ባክግራውንድ ላይ ብዙ ስዕል የለውምና እሷን ስዕል ለመስራትም ትንሽ ጊዜ ወስዳለ ኤምዲኤፍ ትንሽ ቀለም ስለሚመርጥ ማለት ነው ይህን ስራ ነው በጣም ወድጨዋለሁ እስኪ ስለ ስራ ንገረኝ ይሄ ስራ የሁለተኛው ስራ ነው ከቦምባ ላይ ቀጥሎ የሰራው ስራ ነው ሞር እንዲገልጽልኝ የፈለኩት ደስታ ነው የሆነ ከውስጥ የመጥተ የመነጨል ደስታ እንዲገልጽልኝ አርገኝ ያስብኝ ይሰራው ፍየሏንም በብሉን ያልሰራውበት ምክንያት ደስታው ምን ያክል ከውስጥ የመነጨን መሆኑን እንዲገልጽልኝ ብዬ ነው የሰራውስ ማለት እነዚህ የምሰራቸው ስራዎች ሐሳቤን ይገልጹልኛል እኔ ማስበው ነገር ይገልጹልኛል ብለ ሀምና ነው ወይስ እንዴት ነው ዝም ብሎ እስቲ ነው ለምሳሌ ምስል ሳሙኤል ወይ የሆነ ቦታ ሄደው ሊሆን ይችላል ገጠር አካባቢ እንደዚህ አይነት ነገሮች መመልከት የተለመደ ነው ሌሎችንም ስራዎች የተመለከተ ነው እዛ ጋር የምነት አባት አሉ የሙስሊም ትላልቅ ሰዎች አሉ ከዛ ደግሞ ፖርትሬት የሚባለው አይነት ስል ያን የሰው እንደዚህ አይነት ነገሮች አሉትና እንዴት ነው መሳራቸው ስራዎችን መርጣቸው ነው ወይስ ከውስጥ ያለ ነገር ነው አይ ለመምረጥ ያው ጊዜ ወስዶብኛል ያው መመርጥባቸው ምክንያቶች እንትና አንደኛ ሊቪንግ ሌጀንድ ወይ ደግሞ የሌሉ በህይወት የሌሉ ሌጀንዶችን መስራት ያስደስተኛል ሁለተኛ ነገር ደግሞ ኢሞሽንን የሚገልጹ ስራዎች ወይንም ምንድነው የሚባለው ውስጣዊ ስሜትን የሚገልጹ ስራዎችን መስራት ያስደስተኛል ማለት ነው ያው እስኪ ከነዚህ ውስጥ የትኛው ነው ውስጣዊ ስሜትን በደንብ የሚገልጽልህ ያው ውስጣዊ ስሜትን ያ የደስታው በጣም ይገልጸዋል ሁለተኛ እናትነት የሚገልጽ ስዕል አለ ይሰራውት እሱም አለ ሁለቱም በጣም በኢሞሽን ይገልጻል ብዬ አስባለሁ ሰፖርት የሚያደርጉ ሰዎች አሉ ባለሙያዎች ባለሙያ እንኳን ሰፖርት የሚያደርገኝ የለም እስካሁን ግን በሐሳብም ደረጃ በካፒታልም ደረጃ የሚረዱኝ ብዙ ሰዎች አሉ ወጪ የሚጠይቅ ይመስለኛል አውል አውል ብሎኖቹ መግዛት ኤምዲኤፍ ጣውላውን ጨምሮ ከዛ ቀለሞቹን አላቅም የቀለም ዋጋ ነው ነገር እስኪ እሱን አርገ ስራው ላይ አጠቃላይ ያለ ቻሌንጅ አብሶ ከ ምንድነው ከገንዘብ አንጻር ያለው ነገር እስቲ ንገረኝ ከገንዘብ አንጻር በጣም ኮስት የሚጠይቀው አንደኛ ደረጃ ብሎኑ ነው በጣም የአንድ ፓኩ ዋጋ በጣም ውድ ነው አንድ ስዕል ደግሞ እስከ 12 ፓኮ ምናልባት ሊጨርስ ይችላል እስከ 12 ፓኮ ስንት ይዛል ማለት ነው አንድ ፓኮ 500 ይዛል 500 ብሎ እስከ 12 ይጨርሳል አንድ ስዕል ደግሞ ከ10 እስከ 12 ድረስ ይጨርሳል እና ያን ለመግዛት ትንሽ ኮስት ይጠይቃል ሌላ ቻሌንጅ ደግሞ እኛ ሀገር አልተለመደም ይስልና ትንሽ እስከሚተዋወቅ ድረስ እሱ ራሱ አንድ ትልቅ ቻሌንጅ ነው እኛ ሀገር የተለመደው የሸራ ስዕል ነው ወይም ደግሞ ሌላ እንጨት ላይ የሚሳሉ ስዕሎች ምናምን ናቸው ከዛ ውጪ ይሄኛው ስራ ብዙም አልተለመደም እና ትንሽ ለሰው ማስተዋወቅ እሱ ራሱ አንድ ትልቅ ቻሌንጅ ነው ማርኬት አለ አሁን ሰዎች ከዚህ በፊት እኔ እናንተ ኤግዚቢሽን ላይ እንደተገናኘነው አይደለ የቦርድ ሴፎን አርት ኤግዚቢሽን ላይ ኤግዚቢሽኖችን ከዛ በኋላ ወይም ከዛ በፊት አቅርበ ካወቅ እስኪ ንገረ ከዛ በፊት እንትን በፊት ቲክቶክ ፎር ቢዝነስ የሚል ኤግዚቢሽን ተዘጋጅቶ ነበር ቲክቶክን እንዴት ወደ ቢዝነስ እንቀይረዋለን የሚለውን ለማሳየት ማለት እዛ ላይ ተሳተፈ ነበር ትንሽ ከሰው ጋር እንድተዋወቅ አርጎኛል ከሰው ጋር ከተዋወቁ በኋላ ትንሽ ሰው ለብሎን አርት ያለው ነገር ትንሽ ከፍ ብሏል
እሱ ነገር እኔንም ወደ ቢዝነሱ እንዲከተኝ አርጓል ኦርደር እንድቀበል ከሰው ዘንድ የድርጅት ሎጎዎችን የሚሆን ፎቶዎችን እየሰራው ማቅረብ ጀምራል ከዛ በኋላ ማለት ነው ሰው አቀባበል እንዴት ነው ሰው አቀባበል ያው ትንሽ ከኮስታ አንጻር ትንሽ ጭቅጭቅ ምናምን ሊኖር ይችላል ከዛ ውጭ ያለ የመጨረሻው አውትፑቱን ሰው ይወደዋል በጣም ደስ ብሎት ነው የሚቀበለው ማለት ነው ስንት ነው ለምሳሌ አንዱን ስል ወይስ ነገር ዋጋ ስሉን ዋጋ ለእንት ለማለት አንደኛ እንደ ፎቶ ይወስነዋል ፎቶ የሚወስንበት ምክንያት በጣም የሆነ ሰፋ ያለ እንትን ከሆነ የብሉ የሚወስደው ብሉ መጠን በጣም ብዙ ይሆናል ማለት በዛው ልክ ዋጋውም ይጨምራል የአንድ ሰው ፖርትሬት ከሆነ ደግሞ ያው እንደዛው በዛው ከዛ እኩል አይሆንም ማለት ነው ቀነስ ይላል የሚወስደው ብሉን ስለሚቀንስ ማለት ከዛ ከዛ አንጻር ነው ኮስት የመጡ የሚያሰሩ ሰዎች አሉ ለግላቸው አብዛኞቹ ውስጥ ከነበሩ ወይም አንተ ቀደም እንዳልከው የተከስክልኝ ሰዎች ካራክተር አይነት ነው ግን በግሉ ለኔ ስራልኝ እኔ ራሴ ማሰራት ፈልጋለሁ ብሎ ፎቶ ይዞ የሚመጣ ወይም የቤተሰብ ፎቶ ይዞ የሚመጣ ሰዎች ምናምን አሉ እነዚህ ለስራዎችን እየሰራታል አሉ አዎ በደንብ ብዙ የሰራዋቸው ስራዎች አሉ ለስጦታ በጣም ብዙ የሰራዋቸው ስራዎች አሉ ለድርጅት ሎጎዎች አንድ አራት ሰርቻለሁ የድርጅት ሎጎዎችን በብሉም ማለት ነው የሰራዋቸው ስዕሎች አሉ ከዛው እጪ ሰው አብዛኛው የሚፈልገው ለስጦታ ነው የስጦታ ለስጦታ ሰው ወይ ቤተሰቡን ወይ ጓደኛውን ያሰራ ይሰጣል ማለት ነው ስዕሎቹን ቀድም ሳነሳው ሞከረው ነበር ይከብዳል አዎ ይከብዳል የሚቀርብበት ምክንያት ያው የብሎኑ ብዛት ነው አሁን የልጅ እንትን በያቀፈው ትንሽ ክብደቱ ቀለል ይላል የተጠቀምኩት ብሎን ትንሽ ስለሆነ ማለት ነው የአስር ብሯ ደግሞ ብዙ ብሎን ስለፈጀ ትንሽ ክብደት ይኖራል እንደ ብሎን አጠቃቀሚ ክብደቱም ይወሰናል ማለት ነው ከዛ አንጻር ግን አንዳንድ የማርኬቲንግ ላይ ቻሌንጅ አይሆንብም ምክንያቱም በቀላሉ ሙቭ ማድረግ ራስዎ አስቸጋሪ ሊሆን ይችላል ግርግዳ ላይ ለመስቀል ወይ የሆነ ቦታ ላይ ለማስቀመጥ ከበድ የሚሉ ነገሮች ይመስሉኛል ከዛ አንጻር ሰው ኮሜንት አይሰጥም ዳ እሱም ቻሌንጅ ነው ግን ሰው የሚመጨረሻ አውትፑቱን ስለሚፈልገው ብዙም እሱ ነገር ላይ ትኩረት አይሰጥም ከሰራ ምን ነው የምትወደው? ከሰራም ወደው ዋናው የመጨረሻ ውጤቱን ነው። ውጤቱን ስለ ከጨረስኩት በኋላ 3D ኢፌክቱንና ቀለሙ አንድ ላይ ተዋህዶ ሳየው ያመጣውን የመጨረሻውን ውጤት በጣም ነው የምወደው። ስራ ስላንተ ምን ነው? ማለት አንዳንድ ጊዜ ለገንዘብ ይሰራል አይደል? አንዳንድ ደግሞ አብዛኛው ሳሊዎች ደግሞ ምናም ለራሳቸው የሚሰሩ አሉ። ኢቭን የማይሸጡት ስለም ይኖራል። ምናልባት ደጃኒ ከነዚህ ውስጥ መሸጠው ስለሚኖር ይሆን? አኒ እንደነገርኩ አርክቴክት ነኝ በአርክቴክቸር አንዳንድ ፍሪላንስ ስራዎችን እሰራለሁ ከዛ ውጪ እነዚህን እንደ ጊዜ ማሳለፊያም እጠቀምበታለሁ እንደ ስራም እንደ ቢዝነስም እጠቀምበታለሁ እና ልሸጠው ማልችለው ብዬ ማሰበው ስራ ያስር ብሯን ስል ልሸጠው ላልችል መልካም ከመደበኛ የፖርትሬት የሰል ስራዎች ውጪ ምናልባት እንደዚህ ባሳድገው እንደዚህ ብሰራው እንደዚህ አይነት ነገሮችን እየሞከርኩ ነው የምትላቸው በዚሁ ስራ ላይ እንደዚህ አይነት ነገሮች ካሉ ታነሳው ነገር ይኖር? ኦኬ እነዚህ ብሎን ስራዎች ቻሌንጆቹ እንዳሉ ቻሌንጆቹ የገንዘብ ይሁን የክብደት ነገሮችን ሳው እሱን ነገር ካልወደደው በዚህ ሌላ የሰል አማራጮች አሉ። አሁን እዚህ ጋር የሰራዋቸው ስራዎች አሉ። እነሱ ደግሞ የሚሰሩት ጣውላ ላይ ኢምዲኤፉን በማቃጠል ነው የምሰራቸው እና ደግሞ ቀለም በመጨመር ማለት ነው። እሱን ነገር እየተጠቀምኩት ከዚህ ውጪ ክብደት የማይኖርም ቀላል ነው ለሰውም ቶሎ ዴሊቨር ማድረግ ይችላል ቶሎ ሰርች ማስረከብ ይችላል። እሱን ብዬ እንዳማራጭም እነዚህ ስራዎችን እንሰራለን። እንግን ከብሎን አርቱ እንዳሶጣህ አንፈራለሁ። አይ ከሱስ ታርታ አይ አውትፑቱ በጣም የተለያየ ነው የዚህኛውና የዛኛው። የብሎኑ በጣም እየወደድኩት ስለምሰራ አቆማለሁ ብያለሁ እሱ ነገር። መልካም አብዛኞቹ ስዕሎች ግን ፖርትሬት ናቸው። አዎ ፖርትሬት ናቸው። ፖርትሬት የስዕል ጥበቦቹ እነዛ ናቸው። ከዛው እጪ ከፖርትሬት ወጣስ አሁን ለምሳሌ ትልቁ ስራ ይሞማል ነው አይደል?
من ملكاتاچو ደሞ ሰሎች ፖርትሬት ናቸው ያንዲ ሰውን ካራክተር እንዲገልጹ ምንም ሰሎች ናቸው ከዛ ውጪስ ብዙ አይነት የሰል ጥበቦች አሉ አለ ከፖርትሬት ውጪ በትላልቅ ማስተርፒሶች የሚሰሩ ትላልቅ ቦታዎች ላይ ለይታን ይቀርሙ እንደነዚህ አይነት ነገሮች ላይ ደጃን ይነሳል እሱን ነገር አሳላስቦ ቀርጭ ሳይሆን ወደፊትም የምሰራው ነገር እንዳሳብ ያስቋቸው ለምሳሌ ላንድስኬፖች የላንድስኬፕ ስራዎችን በብሉን አርት አልሞከርኩትም እስካሁን ወደፊት ሞክር ያሳያሉ ብዬ ተስፋ አደርጋለሁ እነሱ የላንድስኬፕ ስራዎች ወይ ደግሞ የተለያዩ አይነት ስራዎችን በብሉን ለማሞከር አሳባለሁ ከነዚህ የብሉን ስራዎች ጋር ተያይዞ ወይም ደግሞ በሰል ጥበብ ውስጥ ማን ነው ኢንስፓየር የሚያደርገው ብዙ ሰዎች አሉ አሁን ይህን ስራ የኔ እንደ ፓተንት የኔ ነው ብዬ አላስብ ከውጭ እንትን ብዬ ነው ወድጄው ነው የሰራሁት አንድሪው ማየርስ የሚባል ሰዓሊ አለ እና በጣም ኢንስፓየር የሚያደርገኝ እሱ ነው መጀመሪያም ወደዚህ የብሎን ስራ ውስጥ እንድገባ ያደርገኝ እሱ ነው የውጭ ሰዓሊ ነው የእሱን ስራዎችን አይቼ ነው ወደዚህ የገባሁት እኛ ሀገር አልተለመደም እኛ ሀገር ለመሞከር ብዬ ነው የሱን ስራዎች ሞቲቬት አድርጎኝ ነው ወደዚህ ስራ ውስጥ የገባሁት እሱም በጣም ነው ሞቲቬት የሚያደርገኝ ማለት ነው ፊድባኩ እንዴት ነው ምልህ አሁን በአርቱ ዙሪያ ያሉ ሰዎች አሉ አለ ኖርማል ኤግዚቢሽን ለማንኛውም ሰው ይቀርባል ልክ እንደዛው ደግሞ በዚህ በጥበብ ውስጥ ያሉ ሰዎች ይመጣሉ አይደል ሲያዩት ሲመለከቱት ስራህን ምን እንት ምልከታዎችን ይሰጣሉ አው ብዙ እንትን አርቲስቶችም ይሆኑ የስዕል ባለሙያዎች አይተውታል ስራዎችን ሶሻል ሚዲያ ላይም ኤግዚቢሽን ላይም አይተውታል እና ብዙ ፊድባኮች አሉ ጥሩ ጥሩ ፊድባኮች አሉ በዛው ልክም ያው ክሪቲሳይዝ አይጠፋም የሆነ እንትኖችን አስተያየቶችን የሚሰጡም አይጠፉም እነሱ ነገሮች እያስተካከልኩ እኔም ስኪሊን እያሳደኩ ነው የመጣሁት ብዙ ፊድባኮች አሉ ደስ የሚሉ ፊድባኮች አሉ ስለዚህ ኔክስት በጋለሪ ለተለቅ የጥበብ ማሳያ ቦታዎች ላይ እንጠብቅ የራሴን የሆነ የብሉን አርት ብቻ ማሳይበት ጋለሪ ወደፊት ይጠበቃል